4800 ሰዓት እንደምትመለከቱት በ10 ቀን ውስጥ ኦልሞስት በ8 ቀን ውስጥ ተሞላላችሁ ይው እንደምትመለከቱት በ8 ቀን ውስጥ 4000 ሰዓት እንደዚህ መሙላት ይችላልላችሁ። ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እሺ በዛሬው ቪዲዮአችን የምናየው ዩቲዩብ 4000 ሰዓት እንዴት ነው መሙላት መንችለው? ደግሞ ሰዓት እየቀነሰብኝ ነው ይያላችሁ ለምትጠይቁኝ ልጆችም ደግሞ መልስ ይጀላችሁ መጥቻለሁ። እስከመጨረሻው አብራችሁን ቆዩ። እሺ 4000 ሰዓት እንዴት ነው ምን ሞላው ሚሎን በሰባት ቀን ውስጥ አሪፍ ኢንተርኔት ካለን 2 3 ጂቢ ኢንተርኔት ካለን በአጭር ጊዜ ውስጥ በሰባት ቀን ውስጥ 4000 ሰዓት እንዴት ማግኘት እንደምንችል ትክክለኛ የሚሰራ መንገድ ነው ማሳያችሁ ነው የምትጠቀምበት መንገድ ነው ማሳየው ማለት ነው። ስለዚህ አሁን ወደ ፕሮሰሱ እንሄዳለን ማለት ነው። በመጀመሪያ ክሮም አሁን ከዚህ በፊት ያሳየሁት ቪዲዮ ምንድነው 6 ብራውዘርና ከዛ በላይ የሆኑ ብራውዘሮች ላይ ሳይን በማድረግ ነው የምንጠቀመው ብያችሁ ነበር። አሁን ይሄ አያስፈልግም በአንድ ብራውዘር ብቻ ነው ይሄን የምንጠቀመው ማለት ነው። ቪዲዮውን እስከመጨረሻ ተከታተሉ። እኔ ማደርገው ስቴፕ እያንዳንዱን አድርጉ። አንዱን ሚስ ካደረጋችሁ ስተት ለተፈጥሮ ስለምትችሉ እስከመጨረሻ አብራችሁን ቆዩ። እሺ አሁን ምን እንደምንሄደው ወደ ብራውዘራችን ክሮም ሌላ ብራውዘር ላይ እንዳለ አላወኩም ግን በክሮም ነው ያው ማሳያችሁ። ክሮም ላይ ከሄድን በኋላ ዩቲዩብ ላይ እንገባለን። youtube.com እኔ እዚህ ጋር ስለጻፍኩ ያው youtube.com ብላችሁ እዚህ ላይ ተጽፋላችሁ። youtube.com ብለን ከገባን በኋላ ምንድነው እናደርገው? አሁን ይሄኛው የኔ አካውንት ነው እዚህ ጋር እንደምትመለከቱት የቻናሌ አካውንት ነው። ከዚህ አካውንት ሳይን አውት ማድረግ አለብኝ። ሳይን አውት እናደርጋለን። እዚህ ጋር የፎቶ መልእክት ጋር እንመጣለን። የፎቶ መልእክት ጋር ከመጣን በኋላ ሳይን አውት። ስለዚህ ምንም ኢሜል አያስፈልጋችሁም ይሄን ሰዓት ለማስቆጠር። አብዛኛው ልጆች ይጠቀሙበታል ሰዓት እንሽጣለን ይያሉ ይሄን መንገድ ነው የሚጠቀሙት። ስለዚህ በጣም ቀላል መንገድ ነው። እንደዚህ ያደረጉ ነው ሰዓት የሚሽጡት። የተለያዩ ግሩፖች ላይ ይጠይቃሉ ሰዓት መግዛት የምትፈልጉ 4000 ሰዓት በእንደዚህ አይነብር። ስለዚህ እንደዚህ ያደረጉ ነው የሚሽጡት። አሁን እኔ ማሳያችሁ ነገር ተጠቀሙ እንደምትወዱት በጣም እርግጠኛ ነኝ። ከዚህ በፊት የሰራሁትንም ቪዲዮ ብዙ ሰዎች ወዳችኋል። በጣም አሪፍ አስተያየቶችን ሰጣችኋል። እሺ ሳይን አውት እናደርጋለን። እሺ ሳይን አውት ይለኛል እዚህ ጋር የኔን ኢሜል አሁን ያለበትን ሳይን አውት ሳይን ኢን አጌን ካልን ድጋሚ ገባ ስለሆነ እዚህ ጋር ሳይን አውት ሚለውን ሳይን አውት እንዲያረ ኮንቲኒው አልኩት። አሁን አካውንቱን ሳይን አውት አድርጓል ማለት ነው። የሚመጡ ቪዲዮዎችም ሳይን አውት ያልተደረገ ነው የተለያዩ የፈረንጆች የውጭ ሀገር ቪዲዮዎች ናቸው ማለት ነው። ስለዚህ አሁን ምን እንደምናደርገው ቀጣዩ ፕሮሰስ የመጀመሪያው ሳይን አውት አድርገናል። አሁን ምን እንደምናደርገው ሂስትሪውን ክሊር እናደርጋለን። ሂስትሪውን የት ነው የምንሄደው? እዚች ጋር ሶስት ሰረዝ ይታያችኋል። ሶስት ሰረዝ ትሄዳላችሁ። ከዛ ሂስትሪ ይላል እዚህ ውስጥ ሂስትሪ። ከዛ ይሄንን ክሊክ ታደርጋላችሁ ወይም ደግሞ ሾርትከት ከኪቦርዳችሁ ኮንትሮል ኤችን ስትነኩ ሾርትከት ይከፍትላችኋል ማለት ነው። ከዛ እዚህ ጋር ከመጣችሁ በኋላ ከዚህ በፊት ሰርች የተደረጉ ብዙ ዌብሳይቶች ቪዲዮዎች አሉ። ይሄንን ክሊር እናደርጋለን። ክሊር አድርጉት። ክሊር እናደርጋለን። ከዛ እዚህ ጋር መጣን ኦል አጠቃላይ ሂስትሪውን ክሊር ማድረግ ስለፈለግን እዚህ ጋር ሁሉንም ቼክ አድርጉት። ከዛ ክሊር እንለዋለን ማለት ነው። ከዚህ በኋላ ስለ ሰዓት ስለማልሰራ ይሄን ቪዲዮ እስከመጨረሻ በደንብ ተከታተሉኝ እና ከዚህ በኋላም ስለ ሰዓት እንደማጠይቁኝ እርግጠኛ ነኝ። ያው ከጠየቃችሁኝም መመለስላችኋለሁ ማንኛውም ጥያቄ ችግር የለውም። አሁን ሂስትሪው ክሊር ተደርጓል። ምን እናደርጋለን? አሁን ይሄንን ብራውዘር ክሎዝ አድርጉት። ኤክስ ብላችሁ ወጡ። ምናልባት ኤክስቴንሽን የምትጠቀሙ ካላችሁ ይሄው እዚች ጋር ብራውዘሩ አላች እቺንም ኤግዚት በሉት። ከዛ ሪፍሬሽ እናደርግና ድጋሚ ክሮም ላይ ግቡ። ክሮም ላይ ከገባችሁ በኋላ አሁን ምን እንደምታደርጉት ይሄን ስቴፕ እንዳትረሱ። እዚች ጋር ሶስት ሰረዟ ላይ ከዛ እዚህ ጋር ኒው ኢንኮግኒቶ ዊንዶ ሚል ነገር አለ እዚህ ጋር ክሊክ አድርጉት። ክሊክ ስታደርጉት ሌላ ዊንዶ ይከፍትላችኋል። የቀድሙ ይሄኛው ነው ይለያያል ማለት ነው ከቀድሙ ጋር። ስለዚህ እንደዚህ መክፈት ትችላላችሁ። ይሄንን ክሎዝ እናድርገው ወይም ደግሞ እዚህ ጋር መታችሁ ብራውዘሩ ላይ ራይት ክሊክ ብላችሁ ኢንኮግኒቶ ኒው ኢንኮግኒቶ። እሺ አሁን ስለዚህ ስለ ኢንኮግኒቶ ስለሚባለው
ክሮም ኤክስቴንሽን ላይ አሪ ፊውቸር ያለውን ነገር ላሳያችሁ። እንደምትመለከቱ እዚህ ጋር አና ነው መስነው ሂስትሪ ምንም አይቀመጥም ብራውዘሩ ላይ ማለት ነው። ስለዚህ እዚህ ጋር የሚሰጡትን ጥቅሞች ማየት ይችላልላችሁ። ዳታችን ለሶስተኛ ወገን ተላልፎ አይሰጥም። ፕራይቬት ነው እንደምትመለከቱት ፕራይቬት ነው ምንም ሴቭ የሚሆን ነገር የለም ማለት ነው። ኦንላይን ላይ ምንም ሴቭ የሚሆን ነገር የለም እንደምትመለከቱት። ኮፍ ያለው ሃከሮች ምናምን የተለያዩ ዌብሳይቶችን አክሰስ ስታደርጉ እንዲሁም የተለያዩ ዌብሳይቶች ላይ ስትገቡ ማስታወቂያዎችን ብሎክ ያደርጋል። ወደ ኮምፒውተራችሁ ሴኩርድ ለማድረግ ነው ይበልጥ ይሄን የሚጠቀሙት ማለት ነው። በቀጣይ ደግሞ ስለዚህ በደንብ አብራራለሁ። አሁን ወቻሆር ብዬ ስለመጣው እሱን ብቻ ላሳያችሁ። እሺ ምን አልኩ? ሶስቷን ሰረስ new incognito እሷን ከነካችሁ በኋላ ምን ትላላችሁ? እዚህ ጋር youtube.com በሉት። እዚህ ጋር ያለውን እንዳትነኩ ስትሪክሊ አድርገናል። እዚህ ጋር ያለውን ከነካችሁ ከincognito window sign out ያደርጋል ይወጣል ማለት ነው። ስለዚህ youtube.com ብላችሁ enter ትላላችሁ። youtube እንገባለን ማለት ነው። ምንም search ላይ የሚቀመጥ ነገር የለም። እሺ አሁን በዚህ በክሮም ብራውዘር ብቻ ነው 4000 ሰዓት እንዴት እንደምንሞላ ማሳያችሁ። በክሮም ብራውዘር ብቻ ሌላ ብራውዘር አንጠቀም። ኮምፒውተራችን አይጨናነቅም። ሌላ ስራዎችን መስራት እንችላለን ይሄን ኢንኮግኒቶ ዊንዶውስ እንጠቀም። ለማንኛውም ኢንኮግኒቶ ዊንዶው ላይ መውጣትና ለመውጣቱ መጣቁት እዚች ጋር ኢንኮግኒቶ ምትላለች ይሄው የኮፊያ መልከት እሷን መንካት እንዳትረቱ። ኤግዚት ኢንኮግኒቶ ማለት ይችላልላችሁ። ከዛም እንደው እናደርገው እዚህ ጋር የቻናላችንን ስም እንጽፋለን። የቻናላችንን ስም ለኔ ለምሳሌ ኢትዮ ኮምፒውተር ስኩል ነው። ያው ኮምፒውተር ስል ይመጣልኛል ፊት ለፊት ላይ ይሄውና ይሄ የኔ ቻናል ነው። ይሄንን ክሊክ አድርጉት። ቻናሉ ላይ ምንም የተመዘገበ ኢሜል የለም እያያችሁ። እሺ ከዛ ምን እናደርጋለን? ቪዲዮአችሁን ፕሌይሊስት ላይ ሰብሰብ አድርጉት። ፕሌይሊስት ስለ ፕሌይሊስት ብዙ ቪዲዮ ተሰራለ እሱን ማወቅ አለባችሁ። አይታችሁ ፕሌይሊስት ላይ ከሰበሰባችሁ በኋላ እዚህ ጋር ፕሌይሊስት የምትል ነገር አለች እሷ ላይ ተመጣላችሁ። ከመጣችሁ በኋላ እንደምትመለከቱት የኔ ቻናል ላይ ያሉ ቪዲዮዎች በሙሉ እዚህ ጋር ፕሌይሊስት ተሰብስቧል። ስለዚህ እሱን ምን ታደርጋላችሁ? ክሊክ ታደርጋላችሁ። ክሊክ እናደርጋለን። ድምጹን እናጠፋዋለን። ባናጠፋም ኦልሞስት ወደ መጨረሻ ላይ ታረጉና እዚህ መጨረሻ ላይ ታደርጋላችሁ። የኔ ያው ሞኒታይዝድ ስለሆነ አድቨርታይዝመንት ነው። ከዛ ሳውንዱን እዚህ ጋር መተን እስቲ እንቀንሰው። ሳውንዱን እሱ ላይ እንቀንሳለን እንዳይረብሽን። ከዛ ምን ታደርጉታላችሁ? አሁን እቺን ስቴፕ በደንብ ተከተሉኝ። በ30 ደቂቃ ውስጥ የአንድ ሰዓት ቪዲዮ መታጫውቱ ከሆነ ወደ 2 ሰዓት እንዲሆንላችሁ ነው ምናደርገው። አሁን ምንድነው ምናደርገው? ድምጹን ታጠፋላችሁ። ኳሊቲ በ144p ኳሊቲውን ትቀንሱታላችሁ። ከዛ ድጋሚ ሴቲንግ ላይ በመሄድ ስፒዱን ታፈጥኑታላችሁ። ስፒዱን በስንት? በ2 ለምሳሌ ይሄ አሁን የ8 ደቂቃ ቪዲዮ ነው፣ ግን በ4 ደቂቃ ውስጥ ቪዲዮ ያልቃል። የሚመዘገብልኝ ስንት ሆኖ ነው? 8 ደቂቃ ሆኖ ነው ማለት ነው። ስለዚህ ይሄ ቪዲዮ እስከ መጨረሻ እንደዚህ ያልቃል። አሁን ከዛ እዚ ላይ ፕሌይሊስት ውስጥ ያለውን ቪዲዮ እንዴት ነው የምናደርገው? አሁን ብዙ ሰዓት እንዲቆጥርልን ማለት ነው። እዚህ ጋር እዚች ጋር ይታያችኋል። ታቡ ላይ መታችሁ ራይት ክሊክ በሉት። ከዛ ዲፕ በሉት። ይው ስፒድ የኢንተርኔታችሁ ስፒድ እንደሚወስነው መጠን ዝም ብላችሁ ዲፕሊኬት በሉ። የኔ አሁን መጠቀመው ኢንተርኔት ስፒድ 1 ሜጋባይት ነው። ኦልሞስት 10 ብራውዘር 10 ታብ ይበቃል። 1 2 3 4 5 6 7 8 9 10 10 ከፍቻለሁ። ከዛ ሁሉንም እንደዚህ የከፈታችሁ እንዲከፈት አድርጉት። ይሄው ስለዚህ ምንም አይጨናነቅም። እንደምትመለከቱት በ1 ሜጋባይት ዋይፋይ ሁሉም ቪዲዮ እየተጫወተ ነው። እስከ 20 መጠቀም ይችላልው። እሺ አንድ ስፒዱ ላሳያችሁ። ይሄው ይሄው ባንዴ 19 ደቂቃ ሆነ እዚህ ጋር ማለት ነው። በጣም ፈጣን ነው። እንደዚህ ነው ሰዓት የሚቆጥርላችሁ። ስለዚህ በአንድ ሳምንት ውስጥ መሙላት ትችላላችሁ። ለምሳሌ እስቲ ካልኩሌት እናርግ። ካልኩሌተር እናምጣና ለምሳሌ የአንድ ሰዓት ቪዲዮ ቢኖራችሁ የአንድ ሰዓት ቪዲዮ ፕሌይሊስቱ ላይ እያንዳንዱ ቪዲዮ ተጠራቅሞ የአንድ ሰዓት ቪዲዮ ቢኖራችሁ
አንድ ሰዓት ለምሳሌ 24 ሰዓት ቀኑን ሙሉ በታጫውቱ ቀኑን ሙሉ 24 ሰዓት ምክንያቱም ያው የቢዝነስ ጉዳይ ስለሆነ እኔ በ24 ሰዓት ሙሉ ጊዜ ሳጫውት ነበር እናንተ በ24 ሰዓት ምታጫውቱ ከሆነ በአንድ ሰዓት ቪዲዮ በአንድ ቀን 24 ሰዓት አላ ሲባዛ ለሁለት ምክንያቱም ሁለት ጥፍ አሳደገነዋል ቪዲዮን ማለት ነው ሲባዛ ለሁለት ስታደርጉት 48 ሰዓት በአንዱ ብራውዘር ብቻ በአንዱ ብራውዘር ከዛ ስንት ታብ ከፍተናል 10 ታብ ይሄው 10 ታብ 10 ታብ ከፍተናል ሲባዛ በ10 ስንት ሆነ በአንድ ቀን ውስጥ ብቻ 480 ሰዓት ማለት ነው 480 ሰዓት ስለዚህ ሲባዛ ስንት እንበለው አሁን በ10 ቀን ማለት ነው 4800 ሰዓት እንደምትመለከቱት በ10 ቀን ውስጥ ኦልሞስት በ8 ቀን ውስጥ ትሞላላችሁ ይሄው እንደምትመለከቱት በ8 ቀን ውስጥ 4000 ሰዓት እንደዚህ መሙላት ትችላላችሁ ይሄን ይመስላል እንግዲህ ለምትጠራጠሩ ሰዎችም ያው ዩቲዩብ ላይ ገብታችሁ ሰርች አድርጉ ብዙ ሰዎች የሚጠቀሙት ነው ይሄው እየቆጠረ ነው አሁን እንደምትመለከቱት እንዳትረሱ ስፒዱን አፍጥኑት ኳሊቲውን ቀንሱት ሳውንዱን ኦፍ አድርጉት ከዛ እዚች ጋር አናናመስ መሆኗን ኢንኮግኒቶ ላይ መሆኗን ቼክ አድርጉ ማለት ነው ቼክ አድርጉ ከዛ ኢንተርኔታችሁ ስፒዱ አሪፍ ከሆነ ማታ ላይ ማንንም አይጠቀም ከሆነ እስከ 20 ብራውዘር እስከ 20 ታብ መክፈት ትችላላችሁ እንደምትመለከቱት ኮምፒውተሬ ምንም አይጨናነቅም ግን 6 ታብ ስትከፍቱ 6 ብራውዘር ስትከፍቱ ኮምፒውተሬ ያኔ ራሱ ሳሳያችሁ ይጨናነቅ ነበር እንደምትመለከቱት አሁን ምንም መጨናነቅ የለም ሌላ ስራ መስራት ትችላላችሁ ማለት ነው ይሄን ይመስላል በተረፈ ደግሞ ይሄ እዚሁ እንዳለ ከኮምፒውተራችሁ ኮንትሮል ዊንዶውና ወደ ጎን ስታረጉ ሌላ ኮምፒውተር መከፈት ይችላል ማለት ነው ስለዚህ እንደዚህ ማድረግ ትችላላችሁ ይሄን ይመስላል ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ ከታች ባለው ግሩፕ መጠየቅ ትችላላችሁ በቀጣይ አሪ ቪዲዮ ይዤላችሁ እመጣለሁ በቀጣይ ደግሞ እንድሰራላችሁ የምትፈልጉት ቪዲዮ ካለ ያው ኮሜንት ላይ አሳውቁኝ ያው ግሩፑም ላይ ገብታችሁ መጠየቅ ትችላላችሁ የእናንተው ቻናል ነው የእናንተን ሐሳብ አቀርባለሁ ማለት ነው በቀጣይ እስከምንገናኝ መልካም ቀን መልካም ጊዜ ይሁንላችሁ ሼር ማድረግ እንዳትረሱ ለብዙ ሰዎች ይጠቅማል ባይ ባይ